ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዛሬው የኔንም ጠይቀኝ መሰናዷችን የተገኘው የሰሜን ወሎ አርሰ መዲና ወልዲያ ላይ ነው ማለት ነው። የወልዲያ ከተማ ነዋሪዎችን የምንጠይቃቸው ኪነ ጥበባዊ ጥያቄዎችን ነው የሚሆነው። እንደምትዝናኑበት ባለሙሉ ተስፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር እሺ። አሁን አንድ ሙዚቃ ከፍትልህና የማን እንደሆነ ትነግረኛለህ አድምጠህ። እንዳው ከምበል እንዳው ዘመም እንዳው ከምበል ነፋ ይላል ገፈሬ ወጦ ስለሚመለስ ልቤ ማም ነው። ምርጫ ነው ወይስ ራቃት ነው? ብርዶ ወዳታለሁ የሆነ አረ በቃ ስም አጠፋብኝ። በቃ እንደዚህ እስኪ አስታውስ። ታውቃታለህ? ምናልባት በደንብ አውቃታለሁ፣ ግን ምርጫ ካለ ምናልባት እስኪ ቢያንስ ምርጫ የለውም። ታውቃታለህ? አድምጣት በደንብ። ምንም ማድመጥ አትፈልግም? አውቃታለሁ እኮ ግን እዚህ ውስጥ አለች። እንዴት ላውጣታ? እሺ ዘፈኑ በቃ አብረህ በልልኝ። እንደው ክምብል ደፋ ይላል ጎፈሬው ይላል ጎፈሬው። ስሟን አላውቅም። እንደ ልቤ ነው አንድ ክልስ እንደዛ ከሆነ ሂዱት ናት ማለት ነው። ትንሽ ያልሆነች ሽመቤት ናት። በቃ ይህንን ተውና ግማሽ ነጥብ ሙዚቃውን ሞክርልኝ በድምጽ። ሙዚቃ አልሽ ነው እንዳው ዘመም እንዳው ከምበል ደፋ ይላል ገፈሬ እንዳው ከምበል እንዳው ደፋ እንዳው ከምበል ደፋ ይላል ገፈሬ። እሺ አመሰግናለሁ። እሺ አብዛኛው ባህላዊ ሙዚቃ ብዙም አላለም። እንዳው ዘመም እንዳው ከምበል ደፋ ይላል ገፈሬ እንዳው ከምበል እንዳው ደፋ ይላል ገፈሬው ደርሶ እስከሚመለስ ልቤ ማያውቀው ምናምን። ዝነት መሀባ ዝነት መሀባ ሙዚቃውን ትልድኛለህ ትንሽ? እሺ አብረህ እያዳመጥኩ አብረህ እንዳው ዘመም ተሻገረ ዝነት መሀባ። እሺ ዝነት መሀባውን እስኪ ሙዚቃውን ትንሽ በይልኝ እስኪ። የማን የዝነትም ይሄንን ማለት ነው። ረፍቴ ለማታ ስፈጥር ስፈታ ስፈታ ማዲቱ ናት። ማዲቱ አላቃት ሞክር ዝነት መሀባ መሰለኝ። ትክክል ነህ። ዝነት መሀባው ናት። እስኪ ሙዚቃውን ትንሽ በልልን እስኪ። አልችልም ዘፈኝ ማለት እኮ ያው አብረህ ማለት ትችላለህ ከሙዚቃው ጋር። እንዴት አድርጌ አልችልም? በእውነት እያደመጥከው አብረህ ማለት አትችልም? አይ እንትኑ ነው ይፈጥንብኛል አለ። ዝነት ማለት ነው። እሺ አብረህ ትልግኛለህ ወይ ሙዚቃዎች? ብዙም አልችልም። ትንሽ ትንሽ ማለት እንደዚ እሺ። ሰርተው ለመሰራተው እደኛው ልቤ መንገደኛ ወዶ አይወዶ በማያውቀው ተሰደረ ማዶ አይማር አስቴር አስቴር ልብል አስቴር ማለት አስቴር አውቅ ሞክር አለገጠ ዝነት ዝነት ማለት ዝነት ማለት። እሺ ሙዚቃውን አብረህ በልልኝ። ትክክል ነህ። እሷ ናት በቃ ካቡ በጀመረ ሙዚቃውን። አይ የሚያሸልማል። ይሄ ነው ዋናው ጥያቄ። በል በል አብረህ በለው። እኔ አልችልም ብችል ብልስ ዝነት
እሺ ሙዚቃውን በልልኝ እስኪ። አረ እንዴ እንደዚህ አልች። ዝነት መሐባ በትክክል። እሺ ልክ ነህ። እስኪ ሙዚቃውን በልልኝ ትንሽ። ይዝጋልህ? ማብረት ላይ አይ ማለት ማንጎራጎር ብዙ አልችልም፣ ግን ያው ዝነት መሐባ ዘፈን አሞክረው። ይሄንን የትዝታ ሙዚቃ መሰለኝ። አይወዶ እንደዚህ ማለት ብዙም ማንጎራጎር አልችልም፣ ግን ያው ዝነት መሐባ እንደሆነች እርግጠኛ ነኝ። አይችልም እኮ አላውቃትም። አታውቅም? የእንትና የ አስቤ መመለስ ስላለው ማሪቱ ለገሰ ነች እሷ። ማሪቱ ለገሰ ያሁኑ እንትና እቺ አምባሰሏ ማሪቱ አይደለችም? ትንሽ መክሪ ቀርበሻል። ማሪቱ ለገሰ መሰለች። ወንድ ነው እንትና። የሀገር ባህሉ ማን ነው አላወቅኩትም። አይዶን አላወቃትም ነው ማሪቱ ትመስለኛለች። ይሄ ወንድ ነው አላውቅም። አላውቅም። ሂሩት ወሎ ውስጥ አላውቃችሁም? ብዙ አላውቃት። እስኪ በደንብ አዳምጠው ነው። አይ አዳመጥኩት። ማሪቱ ለገሰ እና ማን እሱን አላወቅኩት። ማሪቱ ለገሰ አንዷ ትመስለኛለች። እሺ አላወቅኩት። የማን እንደሆነ ግን አላውቅም። እስኪ አዳምጠው። ታውቀዋለህ ድምፁን? ማሪቱ መሰለች። እሺ አንዷ ማሪቱ። አንዱስ? እኔ ያኛውን አላውቅም። አዎ ማሪቱ ለገሰ። አንዱስ? ለሁለት ነው የሚዘፈነው። ወንዱ ሴቷ ማሪቱ ለገሰ። ይሄኛውን እስኪ ቆይ። ማሪቱ ለገሰ ነች ተቀባዩ። እንግዲህ ለሁለት ነው እየተቀባበሉ ነው የሚዘፍኑት። እሷ ስጨርስ ወንዱ ነው። እሱን አላውቅም። ይኸው ከመከሙንዴ መጋሌዋ ከመከሙንዴ መጋሌዋ ከመከሜ አትንጭበይ በልሜ። እንግዲህ ተመልካቾቻችን ከሌሎቹ ከጠየቅናቸው የተሻለ ስላሉልንና የተሻለ ስለሞከሩልን ሽልማቱን እንሰጣችኋለን ማለት ነው። ግን አንዱን አልመለሳችሁም ወይ? መሐመድ ይመር ከመከም ይባላል። ስለተሳተፋችሁልን እጅግ አድርገን ነው የምናመሰግነው። እንግዲህ የተወደዳችሁ ተመልካቾቻችን ወልዲያ ከተማ ላይ እያደረግነው የኔንም ጠይቁኝ የመዝናኛ ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። እንደተዝናናችሁበት ባለሙሉ ተስፋ ነኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። አብሬያችሁ የቆየሁት እኔ ተስፋነሽ ጥሩነህ ነበርኩኝ። ሳምንቱ የሰላም የፍቅር እንዲሆንላችሁ ተመኘሁ። ሰላም።